እሺ በዚህ ቪዲዮ ደግሞ ከርቢ ባህርያት ና ጠባይ ጋር በተያያዘ በርከት ያሉ ምሳሌዎችን እንሰራለን እንመለከታለን ወደዛ ከመሄዴ በፊት ግን እስቲ ከዚ በፊት ስለተነጋገር ነው ስለ ርቢ ወይም ደግሞ ኤክስፖነንት የተወሰነ ክለሳ ወይም ሪቪዥን እናደርግና ከዛ ወደ ምሳሌዎቹ እና የኤክስፖነንት ወይም ርቢ ባህርያት ጋር እንሄዳለን ስለዚህ ምን ለምሳሌ ከዚህ በፊት እንደተማራችሁት በምሳሌ ላስታውሳችሁና ሁለት ርቢ ሶስት ተብሎ ቢሰጠን ሁለት ርቢ ሶስት ተብለን ብንባል ይሄ ማለት ሁለት ሲባዛ በሶስት ማለት እንዳልሆነና ነገር ግን ሁለት ሲባዛ በሁለት ሲባዛ በሁለት እንደነበረ ተመልክተን ነበረ መጀመሪያ ስለ ኤክስፖነንት ወይም ደግሞ ስለ ርቢ ስንማር ይሄም ደግሞ ስድስት ይሰጠናል እንደገና ደግሞ ሌላ ተጨማሪ ምሳሌ እንደዚሁ እንመልከት ለምሳሌ ሶስት ርቢ ሁለት እንበል ይሄ ምን ማለት ነው ሶስትን ሁለት ጊዜ ማባዛት ማለት ነው ይሄም ደግሞ ዘጠኝ ይሰጠኛል ከፍ ያለ ቁጥር ሌላ እንመልከት አሁንም እንደዚህ እንበል አምስት ርቢ ሰባት እንበል ይሄ ማለት አምስትን ሰባት ጊዜ እንደዚህ አድርጌ አባዛዋለሁኝ ማለት ነው ሲበአሰባአምስት አደርጋለሁኝ ይሄ ሰባ ስምንት ሺ አንድ መቶ ሀያ አምስት ይሰጠኛል ትልቅ ቁጥር ነው ስለዚህ እንዲህ እያደረግን ብዙ ምሳሌዎችን መመልከት እንችላለን ከዚህ በፊት ብዙ ምሳሌዎች ከዚህም ጠንከር ያሉ ምሳሌዎች ተመልክተናል አርቢና ተራቢ ስለሚለው ሀሳብ ተነጋግረናል አርቢ ማለት ከላይ ያለው ቁጥር ወይም ደግሞ ቤዙን የሚያረባው ቁጥር ነው ተራቢ ደግሞ የሚባለው ቤዙ ወይም ደግሞ እንዲራባ የምንፈልገው ቁጥር ነው ተባብለን ተነጋግረናል እና ስለ ርቢ ይሄን ያክል ከተመለከትን ወይም ከከለስን አሁን ደግሞ አልጀብራን ተጠቅመን ስለ ርቢ ትንሽ ጠለቅ ባለመልኩ የተለያዩ በዚ ምሳሌዎችን እንመለከታለን ማለት ነው ለምሳሌ ምን እንበል ስሪ ኤክስ ሲባዛ በስሪ ኤክስ ሲባዛ በስሪ እንበል አሁን አንድ ስለ ማባዛት ማወቅ ያለብን ነገር በምናባዛበት ወቅት የምናባዛቸውን ቁጥሮች በምንም አይነት ቀደም ተከተል ብናስቀምጣቸው ውጤቱን የሚቀይር ነገር አይኖርም አንዱ የማባዛት ባህሪ ይሄ ነው እና ስለዚህ አሁን ይሄንን በምን መልኩ መጻፍ እንችላለን ማለት ነው እንደዚህ ብለን መጽፍ እንችላለን እንደዚህ ማለት እንችላለን ስሪ ታይምስ ስሪ ታይምስ ሲባዛ ግን በኤክስ ሲባህዛ በኤክስ ሲባዛ ኤክስ ማለት እንችላለን አሁን ምንድን ያደረግኩት ስሪ ኤክስን ሶስትና ኤክስ ብዬ የመነጣጠል ስራ ነው የሰራሁት እና ቅድም እንደነገርኳችሁ ቤትኛውም ቅደም ተከተል የምናባዛቸውን ቁጥሮች ብናስቀምጣቸው ውጤቱን ስለማይረብሽ ምን አደርጋለሁኝ በዚህ መልኩ ተንትኜ መጻፍ እችላለሁ ማለት ነው ስለዚህ እንደዚህ እንበል የመጀመሪያዎቹ ቁጥሮቹን እንደዚህ የከፈልኩበት ነው ከዛ ደግሞ ኤክስን ወይም ደግሞ ቫሬ ወይም ተለዋዋጮቹን የከፈልኩበት ነው እንደዚህ አሁን ይሄ ማለት ምን ይሆናል ቁል ይሆናል እንላለን ሶስት ጊዜ ነው የተባዛው ስለዚህ ይሄ ሶስት ርቢ ሶስት ይሆናል ከዛ ሲባዛ እንልና ኤክስንም እንደዚሁ ኤክስ እንደዚህ እናደርገው ርቢ ሶስት ይሆናል ማለት ነው አሁን ይሄ ማለት ውጤቱ ሶስት ርቢ ሶስት ወይም ደግሞ ስሪ ሬስቱ ስሪ ሀያ ሰባት ነው የሚሆነው ሀያ ሰባት ነው የሚሆነው ይሄ ደግሞ ኤክስኪዩብ ሆኖ ይቀጥላል ማለት ነው ኤክስኪዩብ ይሆናል አሁን ልክ ከዚህ በፊት እንደምናደርገው ይሄ አገላለጽ ስክስ ታም ስ ታ ኤክስ የሚለው ሶስቱም አንድ አይነት ስለሆኑ ክስ ሬስ ቱ ስ ሊሆን አይችልም ወይ ብላችሁ ልጠይቁ ትችላላችሁ አዎ ይሆናል ስለዚህ ይሄንን ምን ብለን መጻፍ እንችላለን ማለት ነው በሌላ አጻጻፍ እንደዚህ ማድረግ እንችላለን ስ ሬስ ቱ ብለን መጻፍ እንችላለን ይሄ ከዚህኛው አገላለጽ ጋራ ከዚህኛው? አገላለጽ ጋር አንድ አይነት ነው ይሄኛው አገላለጽ እና ይሄኛው አገላለጽ አንድ አይነት ነው ይሄ የሚነግራችሁ ምንድን ነው በብራኬት ውስጥ ያሉት ቁጥሮች ኢንዲቪጁዋል ወይም ደግሞ እያንዳንዱ ቁጥር በአርቢው ቁጥር መራባት ይችላል ያ ማለት ስሪ ሬስቱ ስሪ ኤክስ ሬስቱ ስሪ ማለት ነው የሚለውን ይነግረናል ስለዚህ በዚህኛውን መንገድ በዚህኛውን መንገድ ብንሄድ አል ማለት ነው ሌላ ተጨማሪ ምሳሌ ደግሞ እንደዚሁ እንመልከት ምንንበል ስድስት ርቢ ሶስት ሲባዛ እንደዚሁ ስድስት ርቢ ስድስት እንበል ይሄ ማለት ስንተነትነው ነው ስድስት ርቢ ሶስት ስድስትን እርስ በርሱ ሶስት ጊዜ አበዛለሁኝ ይሄኛው ደግሞ ስድስትን እንደዚሁ ስድስት ጊዜ አበዛለሁኝ ማለት ነው እንደዚህ እያደረግኩኝ እንደዚህ አድርጌ ያበዛለሁ ስለዚህ አሁን ይሄ ምንድን ነው መጀመሪያ ላይ እዚህ ጋር የምንመለከተው ሶስት ስድስቶች አሉ እዚህ ጋር ከቀጣዩ ላይ ደግሞ ስድስት ስድስቶች እንመለከታለን እዚህ ጋር አሁን ይሄንን ምን ብለን መጻፍ እንችላለን የመጀመሪያውን ስድስት ንጽፍና ከዛ ተመሳሳይ ስለሆነ ቤዙ ወይም ደግሞ እንዲራባ የምንፈልገው ቁጥር እዚህ ጋር እንደምትመለከቱ ተራቢዎቹ ስድስት አንድ አይነት ናቸው ቤዙ ወይም ደግሞ ተራቢው አንድ አይነት ነው አርቢው ነው የተለየው እንደዚህ በሚሆንበት ጊዜ ምን እናደርጋለን ተራቢውን ወይም ደግሞ ቤዙን እንጽፍና አርቢውን ቁጥር እንደምረዋለን ማለት ነው ቤዙ ተመሳሳይ ሲሆን ስለዚህ ምን እናደርጋለን ይሄ ሶስት ሲደመር ስድስት ይሆናል ማለት ነው ምክንያቱም እዚ ጋ እንደምትመለከቱት ሶስት ስድስቶች አሉኝ እዚ ጋ ደግሞ ስድስት ስድስቶች አሉኝ ስለዚህ እዚ ጋ መጥቼ ስድስትን ሶስት ሲደመር ስድስት አድርጌ ይጽፋለሁኝ ይሄ ማለት ምን ይሰጠኛል ስድስት ርቢ ዘጠኝ ይሰጠኛል ማለት ነው ስለዚህ መጀመሪያ ይሄንን ቪዲዮ ስንጀምር እንደነገርኳችሁ ርቢ ባህርያት ወይም ጠባዮችን እንመለከታለን ብዬ ነበረ ስለዚህ በማባዛት ጊዜ የርቢ ወይም ኤክስፖነንት ባህሪ ቤዙ ወይም ደግሞ ተራቢው ተመሳሳይ በሚሆንበት ጊዜ አርቢውን ደምረን በዛ መልኩ ማወቅ እንችላለን የሚለውን ያሳየናል ማለት ነው ይሄ እንደዚሁ ደግሞ ሌላ ተጨማሪ ምሳሌ እንመልከት እንደዚህ እንበል ሁለት ርቢ ሁለት ሲባዛ ሁለት ርቢ አራት ሲባዛ በሁለት ርቢ ስድስት እንበል አሁን ይሄ ማለት ምን ማለት ነው ቅድም ልክ እንደተነጋገር ነው ስትመለከቱ አሁን ተራቢዎቹ ወይም ደግሞ ቤዙ ሁሉም ጋር ሁለት ነው ስለዚህ በኤክስፖነንቶችን በምናባዛበት ጊዜ ተራቢው ወይም ደግሞ ቤዙ ተመሳሳይ በሚሆንበት ጊዜ ምን እናደርጋለን ቤዙን እንወስድና አርቢ ቁጥሮቹን እንደምራችኋለን ተባብለናል ስለዚህ በዛ መሰረት ይሄ ምን ይሆናል ማለት ነው ሁለት እንደዚህ እናደረጋለን ሁለት ሲደመር አራት ሲደመር ስድስት ይሆናል ማለት ነው ይሄ ማለት ይሄ ማለት ደግሞ ምንድን ሁለት ርቢ አስራ ሁለት ይሆናል ማለት ነው ያደረግኩት ምንድን ነው እዚህ ጋር ያሉትን ሁለትን አራትን ስድስትን ደመርኩ ምክንያቱም ቤዙ ወይም ደግሞ ተራቢው ተመሳሳይ ስለሆነ እንደዚህ አድርግ የደመርኩኝ ይሄ ሲደመር አስራ ሁለት ይመጣል ስለዚህ መልሱ ሁለት ርቢ አስራ ሁለት ወይም ደግሞ ቱ ሬስቱ ትልቭ ይሆናል ማለት ነው አሁን ደግሞ ተለዋጮችን ወይም ደግሞ ቫሪብልስን በመጠቀም ምሳሌ እንመልከት ለምሳሌ ምን እንበል ኤክስ ሬስቱ ቱ ሲባዛ ኤክስ ሬስቱ ፎር እንበል ይሄ ማለት እንግዲህ ቅድም እንደተነጋገር ነው ሁለቱን ቤዙ ተመሳሳይ ስለሆነ ቤዙን ውስጥ እና ከላይ ያሉትን እደምራለሁኝ በማባዛት ጊዜ ኤክስፖነንቶችን በምናባዛ ጊዜ ማለት ነው ስለዚህ በዛ መሰረት ምን አደርጋለሁኝ እዚህ ከመጣና ኤክስ ሬስ ቱ ቱ ፕላስ ፎር አደርጋለሁኝ ይሄ ማለት ኤክስ ሬስ ቱ ማለት ነው አሁን ይሄ ምንም ተመሳሳይ ቤዝ ካለን ወይም ደግሞ ተራቢ ቁጥር ተመሳሳይ ከሆነ እንደዚህ እያደረግን አርቢውን ቁጥር እየደመርን መቀጠል እንደምንችል ያሳየናል ማለት ነው ብልም ቢሆን በቁጥርም ቢሰጠን ዋናው ነገር ተመሳሳይ ቤዝ ወይም ደግሞ ተመሳሳይ ተራቢ ቁጥር መኖሩ ነው ይህንን ህግ ለመጠቀም ማለት ነው ሌላ የኤክስፖነንት ወይም ደግሞ የርቤ ህግ ደግሞ ወይም ደግሞ ባህሪ ወይም ጠባይ እንመልከት ለምሳሌ ምንንበል ኤ ሬስ ቱ እንልና ይሄንን እንደገና በአራት እንዲራባ ፈለግን እንበል ይሄ ማለት ምን ማለት ነው ተራቢው ቁጥር ኤሬስቱ ስሪ ሙሉን ይሆናል ማለት ነው አርቢው ደግሞ አራት ነው ነው የምንለው ስለዚህ እንዲህ በሚሆንበት ጊዜ ምን እናደርጋለን ይሄ እንልና ሁለቱን ከላይ ያሉትን ቁጥሮች እናበዛቸዋለን አስተውሉ አንደምራቸው እናበዛቸዋለን ይሄ ማለት ኤሬስቱ ስሪ ታይምስ ፎር ማለት ነው ይሄ ማለት ምንድን ነው ኤ ሬስቱ ትልቭ ይሆናል ማለት ነው አሁን ይሄ እንዴት ሆነ ብላችሁ ማብራሪያ የበለጠቀ ፈለጋችሁ ምን ታደረጋላችሁ ኤሬስቱ እንደ ተራቢ ቁጥር እንወስደውና ኤሬስቱ ስሪ ይሄ ማለት ኤሬስቱ ስሪ ተራቢ ነው አራት ደግሞ አርቢ ነው ስለዚህ ምን እናደርጋለን እንደሱ ብለን ስናስብ ኤሬስቱ ስሪን አራት ጊዜ እናባዘዋለን ማለት ነው እንደዚህ እያደረግን እናባዘዋለን እዚ ጋር እንደምትመለከቱት ሁሉም ተራቢ ቁጥሮች ኤ ናቸው ወይም ደግሞ በዚህ ጊዜ ቫሪብል ነው ኤ ስለዚህ ተመሳሳይ ናቸው እነኚ እንደዚህ በሚሆንበት ጊዜ በኤክስፖነንት መልትፕሊኬሽን ወይም ደግሞ በኤክስፖነንቶችን ወይም ርቢን በምናባዛበት ወቅት ቤዙ ወይም ተራቢ ቁጥር ተመሳሳይ በሚሆንበት ጊዜ አርቢውን መደመር እንችላለን ቤዙን ወስድና አርቢውን እንደምራለን በተባባልነው መሰረት ምን እናደርጋለን ይሄ ማለት ኤ ሬስቱ ፕስ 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 ማለት ነው ይሄ ማለት ደግሞ ኤ ሬስቱ ማለት ነው ለዛ ነው ይሄ ህግ ቀደም የተነጋገር ነው ይሄኛው ህግ እንደዚህ ሁለት ከላይ አርቢ የሚመስሉ ቁጥሮች እንደዚህ በሚመጡበት ጊዜ ሁለቱን እናበዛለን አስተውሉ መደመር አይደለም እናባዛለን ስለዚህ ያ ማለት ደግሞ በተንትነን በደንብ ስንመለከተው ተመሳሳይ ይሄና ይሄ ተመሳሳይ ስለመጡልን ይሄ ህግ በዚህ መልኩ እንድናስበው የሆነው እንደዚህ ተንትኖ ሲሰራ ተመሳሳይ ውጤት ስለሚሰጥ ነው ማለት ነው ስለዚህ አሁን እስካሁን ድረስ የተመለከት ናቸውን የኤክስፖነንት ወይም የርቢ ባህርያት ጠባይ ወይም ደግሞ ፕሮፐርቲ ሰመራይዝ እናደርጋለን ወይም ደግሞ እናጠቃልልና ወደ ቀጣዮቹ ምሳሌዎች እንሄዳለን ስለዚህ የመጀመሪያውን አሁን ምንንበል ለምሳሌ ምን ብለናል ቅድም ኤክስ ርቢ ኤ አሁን አጠቃላይ ቀመር እያበጀን ነው አስተውሉ ሲባዛ ኤክስ ርቢ ቢ ቢኖረን ይሄ ማለት ምንድን ነው ብለናል ኤክስ ርቢ ኤ ፕላስ ቢ ማለት ነው ብለናል ይሄንን ያየንበት ይሄንን የርቢ ባህሪ ወይም ጠባይ እያየንበት ምሳሌ እዚህ ጋር እንደምትመለከቱት ነው ሲክስ ሬስቱ ስሪ እና ሲክስ ሬስቱ ሲክስ ብለን ያልነው ማለት ነው ቤዙ ተመሳሳይ ሆኖ አርቢው የተለያየ በሚሆንበት ጊዜ ቤዙን እንጽፍና ከላይ ደምረን ልክ እዚህ ጋር እንደሰራ ነው ያደረግነው ማለት ነው ሌላኛው የርቢ ጠባይ ወይም ደግሞ ባህሪ ብለን ያልነው ደግሞ ለምሳሌ እንደዚ እንበል ስ ሬስቱ ወይም ስ እንደዚህ ኤክስ እና ዋይ አሉ እንበል ከዛ እነሱ ሬስቱ ኤ ብለን እንበል ይሄ ማለት ምንድን ነው ብለናል ኤክስ ሬስቱ ኤ ታይምስ ዋይ ሬስቱ ኤ ማለት ነው ብለናል ይሄን ደግሞ የተመለከትንበት ምሳሌ እዚ ጋር የተመለከት ነው ነው እንደምትመለከቱት ስሪ ኤክስ ሬስቱ ስሪ ይሄ ማለት ኤክስ ዋይ ሬስቱ ኤ እንዳልነው ነው ስሪ ሁለቱንም ኢንዲቪጁዋል ቁጥሮች ወይም እያንዳንዳቸውን እያራባች እዚህ ጋር ተመልክተናል ቅድም ይሄና ይሄ አንድ አይነት ነው ብለናል ስለዚህ ለዛ ነው ኤክስ ዋይ ሬስቱ ኤ ኤክስ ሬስቱ ኤ እኩል ነው ብለን ያል ነው ሌላኛው ደግሞ የርቢ ባህሪ ወይም ጠባይ ብለን ያየ ነው ደግሞ በመጨረሻ አሁን ያየ ነው ይሄ ኤክስ ደዚህ እንበል ኤክስ ሬስቱ ሬስቱ ቢ ብለን ያል ነው ይሄ ማለት ምንድን ነው ብለናል ኤክስ ሬስቱ ኤ ታይምስ ቢ ነው ብለናል ይህንን ደግሞ የተመለከትንበት ምሳሌ ይሄኛው ኤ ሬስቱ ቱ ሬስቱ ሬስ ፎር ወይም ደግሞ ኤ ርቢ ሶስት ርቢ አራት ብለን ያየ ነው ማለት ነው እዚህ ሶስቱንም በምሳሌ ተመልክተናል እነህን ኤክስፖነንቶችን በምናባዛበት ጊዜ የምንጠቀምበት አንዱ የኤክስፖነንት ባህሪ ወይም ደግሞ ጠባይ አድርገን ልንወስዳቸው እንችላለን ማለት ነው አሁን ይሄንን መሰረት አድርገን እ የኤክስፖነንት ባህርያት ወይም ደግሞ ጠባይ መሰረት አድርገን ሁሉንም የኤክስፖነንት እዚ ያየናቸውን የኤክስፖነንት ባህርያት ወይም ጠባዮች ሶስቱንም የያዘ ትንሽ ጠንከር ያለ ለምሳሌ እንመለከታለን እንደዚህ እንበል ለምሳሌ ቱ ዋይ ስኩር ሲባዛ እንላለን ማይነስ ክስ ስኳር ዋይ ረስ ቱ ቱ እንደገና ደግሞ ስሪ ክስ ስር እንበል እና ዋይ ስኩር እንበል በዚህ መልኩ አሁን ይሄን እንዴት አድርገን አርገን እናቀለላለን ደሞ ሲምፕሊፋይ እናደርጋለን ቅደም ያየናቸውን ኤክስፖነንት ባህሪያት መሰረት አድርገን። የሚለውን ነው የምንመለከተው በዛ መሰረት አሁን መሀል ላይ ያለውን ቁጥር ብትመለከቱት ኔጌቲቭ አለው ስለዚህ እሱን መጀመሪያ ሲምፕሊፋይ እናደርገው ወይም ደግሞ እናቃለው እንደዚህ እናርግና ይሄ ማለት ምን ማለት ነው እችኛዋ ብቻ ተተንትና ስትወጣ ማይነስ ዋን ኤክስ ስኩር ዋይ ይህ እንዳለውና ስኩር ማለት ነው ይሄ ማለት ደግሞ ማይነስ ዋን ስኩር ኤክስ ስር ቱ ስር እንደገና ደግሞ ዋይ ስር ማለት ነው ይሄን ዚህ ጋር እንደዚህ ያደረኩበት ምክንያት ይሄኛው ህግ ተከትዬ ነው ኤ ስ ረስቱ ኤ ሬስቱ ቢ ሲሆን ል እንደዚ እንደምንጽፈው ማለት ነው ይሄ የበለጠ ስናቃልለው ማይነስ ዋን ስር ማለት ዋን ነው ይሄ ደግሞ ቅድም እንዳልኩት ይሄኛውን ህግ ተከትለን ስናቃልለው ምን ይሆናል ኤክስ ሬስቱ ፎር ይሆናል ይሄ ማለት ደግሞ ዋይ ሬስቱ ቱ ይሆናል ማለት ነው ይሄ ማለት ኤክስ ሬስቱ ፎር ዋይ ስኩዌር ይሆናል ማለት ነው ስለዚህ መሀል ላይ ያለው አገላለጽ ይሄ ማለት ማይነስ ኤክስ ስኩዌር ዋይ ሬስቱ ቱ የሚለው ሲቃለል እንደዚህ ይሆናል ማለት ነው ስለዚህ ይህን እና ቀጣይ ያሉትን ያ ማለት ይሄኛውንና ይሄኛውን ደግሞ ጨምረን የበለጠ እናቃልላለን ማለት ነው ስለዚህ አሁን ምን እናደርገዋለን ድጋሚ ንጻፈው እና እንደዚህ አድርገን ጻፉ ቱ ኤክስ ዋይ ስኩር እንዳለ ይሆናል ከዛ ይሄኛው ያቃለን ነው እናመጣለን ኤክስ ፎር ዋይ ይሆናል ከዛ ደግሞ ሌላኛውን ደግሞ እንደዚህ አድርገን ስ ኤክስ ስኩር ዋይ ስኩር እናደርገዋለን ከዛ ይህንን የበለጠ እናቀልላለን ከዚህ በፊት በነገርኳችሁ መሰረት ተመሳሳይ የሆኑ ተልሞችን መሰብሰብ እንችላለን ከዛ በተጨማሪ ደግሞ በምናባዛበት ጊዜ የማባዛት አንዱ ባህሪ በምንም አይነት ቅደም ተከተል ብናስቀምጠው ውጤቱን አፌክት አያደርግም ወይም ደግሞ ውጤቱን የሚረብሽ ነገር አይፈጠርም ተባብለን ነበር ስለዚህ አሁን ላይክ ተርሞቹ ወይም ደግሞ የመሳሰሉትን አንድ ላይ የሰበሰብን የበለጠ ለማቃለል እንዲመችን አድርገን እንስራ ስለዚህ በል ቁጥሮቹን እንሰብስብ መጀመሪያ ይሄ ምንድን ነው እዚጋ አሁን ሁለት ይታየኛል እዚጋ ሶስት ይታየኛል ስለዚህ እንደዚህ ያደርጋለሁኝ ሁለት ሲባዛ በሶስት አደርጋለሁኝ ይሄም እንደዚህ አደርጋለሁ ከዛ በኋላ ደግሞ ኤክስ ተርሞቹን ደግሞ እንደዚሁ ልሰብስብ የኤክስ ተርሞቹን ደግሞ ኤክስ እዚች ጋር አንድ ኤክስ አለኝ ችኛ ኤክስ አለች እዚ ጋ ኤክስ ሬስቱ ፎር አለ እዚ ጋ ደግሞ ኤክስ ሬስቱ ቱ አለ ስለዚህ ነኝን በሙሉ ሰበስባለሁኝ ማለት ነው ኤክስ የመጀመሪያውን ወሰድኩኝ ከዛ ሲባዛ አደርጋለሁኝ ይሄንን በቅንፍ ላድርገው እንደዚህ አድርጌ ከዛ ደግሞ ይሄንንም ኤክስትሬስ ፎር ላለሁኝ ከዛ ሲባዛ ኤክስትሬስ ቱ ይኖረኛል ማለት ነው ከዛ አሁን ኤክስተርሞቹን ሰብስቤ ጨርሻለሁኝ ወደ ዋይተርሞቹ መጣለሁኝ የዋይተርሞቹን ደግሞ ስሰበስብ እዚኛው ላይ የመጀመሪያው ላይ ዋይ ስኩር አለኝ እዚጋ ደግሞ ዋይ ይኖረኛል እዚህ ጋር ደግሞ ሌላ ዋይ ይኖረኛል ስለዚህ ምን አደርጋለሁኝ የመጀመሪያውን ዋይ ስኩር አመጣለሁ እዚህ ጋር ሲባዛ አሁንም ዋይ ስኩር አለኝ አሁንም እንደገና ዋይ ስኩር አለኝ ስለዚህ ነኝ አንድ ላይ የምሰበስበው ይሄ ማለት ምን ይሆናል እንደዚህ እናደርጋለን ይሄ ሁለት ሲባዛ በሶስት ስድስት ነው ይሄ ኤክስ ደግሞ ኤክስ እናደርግና ተመሳሳይ ቤዝ ወይም ደግሞ ተራቢያቸው አንድ አይነት የሁሉም ስለሆነ በማባዛት ኤክስፖነንትን በምናባዛበት ጊዜ ተራቢው ቁጥር ወይም ቤዙ ተመሳሳይ በሚሆንበት ጊዜ አርቢውን እንደምረዋለን በተባባለው መሰረት ምን ይሆናል እዚ ጋ ኤክስን እጽፍና እዚች ጋ በውስጥ ተዋቂነት የትኛውም ቁጥር እንደዚህ ሲጻፍ በውስጡ አንድ አለው ብለን ነው የምናስበው እዚ ጋ አሁን ጋ ኤክስ ከላይ አርቢ ቁጥር የላትም ነገር ግን ብቻውን አንድ ቁጥር እንዲተጻፈ ማለት ከላዩ በውስጥ ተዋቂነት አንዳለች የሚለውን ነው የምናስበው ስለዚህ እዚች አንድ እንዳለች ነው የምናስበው ስለዚህ ምን አደርጋለሁኝ ይህንን ስጽፈው አንድ ሲደመር አራት ሲደመር ሁለት አደርጋለሁኝ ይህን ይጨርሳለሁ ከዛ ወደ ዋይ ተርሞቼ ደግሞ መጣና እንደዚሁ ዋይም ተመሳሳይ ቤዝ ያለው ስለሆነ እንደዚህ አደርጋለሁ ሁለት ሲደመር ሁለት ሲደመር ሁለት አደርጋለሁ ስለዚህ ይህንን የበለጠ ስና ምን ይሆናል ስድስት ይሆናል ይሄ ይሄኛው ደግሞ ኤክስፕሬስ ቱ አንድ ላይ ሲደመሩ አንድ ሲደመር አራት አምስት አምስት ሲደመር ሁለት ሰባት ይሆናል ስለዚህ ሰብን ይሆናል ከዛ ዋይ ደግሞ ዋይ ሬስ ሁለት ሲደመር ሁለት ሲደመር ሁለት ስድስት ይሆናል ስለዚህ ይሄ እንደዚህ ይሆናል ማለት ነው መጨረሻ ላይ ይሄንን አገላለጽ ሲምፕሊፋይ አድርጌ ይሄንን የኤክስፖነንት ፕሮፐርቲ ወይም ደግሞ ባህሪ ተጠቅሜ ሳሰላ የሚመጣልኝ ውጤት መጨረሻ ላይ ይሄ ይሆናል ማለት ነው